አስገርመኝ ጌታ ምን ነው ሌላ ነገር ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደ በህልውና ውስጥ እልም ተፈት ስምህ ብሎ ማደ ናደግመበይወቴ ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ እንደ ባላም ሳፈን እንደ መጀመሪያ ናደግመበይወቴ ናደክ መበይወት ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ በተጠጋሁት ቁጥር ህይወቴ የራሰ እየረሰረሰ ህልውናውን ወደድኩ ከሁሉ የበለጠ መገኘቱን ናፈኩ ከሁሉ የበለጠ ኢየሱሴን ወደድኩ ከሁሉ የበለጠ ኢየሱሴን ናፈኩ ከሁሉ የበለጠ እንደ ባላም ሳቀ ናደግመበይወቴ ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ እንደ ባላም ሳቀ እንደ መጀመሪያ ናደግመበይወቴ ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ Thank you.
ሁልጊዜ አዲስ ነገር አዲስ ነገር አለ ቢቀዳ ቢቀዳ እንደማያልቅ እንደ መልካም ምንጭ ነህ ምን ብዬ ልግለጽ የኔ ጌታ ምን ብዬ ልናገር እጅጉን ድንቅ ነህ ምን ብዬ ልግለጽ ምን ብዬ ልናገር እጅጉን ድንቅ ነህ ማለዳ ተነስተ ኢየሱስ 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 ኢየ